ሰላም የዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ ብሩክ ተመልሷል እንግዲህ ዛሬም በአዲስ የስልክ መረጃ መተናል ለዛሬ አዘጋጀውላችሁ አዲሱ የሪልሚ 9 አይ በጣም ምርጥ የሚባለውን ስልክ ሙሉ መረጃ ነው ወደ መረጃው ከመግባታችን በፊት እንግዲህ ለቻናላችን አዲስ የሆናችሁ ቤተሰቡ ናችሁ በጣም በጣም ጠቃሚ የሆኑ መረጃዎችን ትምህርቶችን ማግኘት ትችላላችሁ እንዲሁም ቪዲዮውን አይታችሁ ከወደዳችሁት ላይ ካርኩት ይህን ቻናል ሰፖርት ማድረግ ማገዝ የምትፈልጉ ሰዎች ከእናንተ የሚጠበቀው ላይክ ማድረግ ብቻ ነው እንግዲህ ለዛሬ አዘጋጀውላችሁ ስልክ ሪልሚ ናይን አይ 5G ይባላል ይህ ስልክ በጣም በአለም ላይ በሳት ተወዳጅ ከሆኑና ብዙ ሰዎች ገዝተው እየጠቀሙባቸው ካሉ ስልኮች መካከል አንዱና ዋነኛ ከሚባሉት ውስጥ ነው እንግዲህ ሪልሚ እንደሚታወቀው ኤሌክትሮኒክስ አምራች የሆነ በጣም ታዋቂ ድርጅት ነው በስልክ ብቻ ሳይሆን በተለያዩ ኤሌክትሮኒክስ ዲቫይሶች የሚታወቅ ካምፓኒ ነው እንግዲህ ሪልሚ ስልክ የሚመረተው ኢንዲያ ውስጥ ነው ቀጣይ እንግዲህ ወደ ስፔሲፊኬሽኑ ነው የምናልፈው እንግዲህ ሪልሚ ናይናይ ፋይፍ ጂ ስልክ እዚህ ጋር እንደምታዩት ዲዛይኑ ይንን ይመስላል ከኋላ ሶስት ካሜራ ና ፍላሽ ላይት አለው እንዲሁም ቦዲው በጣም የሚያምር በውሃና በላብ የማይላላጥ እንዲሁም ደግሞ ከለሩ የማይቀየር በጣም ኦርጂናል የሆነ ቦዲ የተገጠመለት እንደሆነ ሪልሚ ካምፓኒ ተናግሯል እንግዲህ ወደ ስፔሲፊኬሽኑ በምናልፍ ጊዜ የመጀመሪያው የምናየው ፕሮሰሰር ነው እንግዲህ በዚህ ሰዓት እንደምታውቁት የስልኮች አቅም የሚወዳደረው ወይንም ስልኮች ምርጥ ናቸው አደሉ ከሚያስብሉ ነገሮች አንደኛው እና ዋነኛው ፕሮሰሰር ነው ወይንም ሲፒዩ የሚባለው ነው ፕሮሰሰር ነው እንግዲህ የስልኩን ፍጥነት የሚወስነው ፕሮሰሰር በዋነኛነት ስራው ከኛ የሚተላለፈውን ወደ ስልኩ የሚመጣውን ትእዛዝ ተቀብሎ ማከናወን ነው ስለዚህ አጠቃላይ የፕሮሰሰር ስፒዱ ምን ይመስላል ወደሚለው ነው ምናልፈው እዚ ጋር እንደምታዩት እንግዲህ ሁለት ነጥብ አራት ጊጋ ሄልስ ሲፒዩ ክሎክ ስፒድ ነው ያለው ይህም በጣም ከፍተኛ የሚባል ነው እንዲሁም ደግሞ 17 ፐርሰንት ጂፒዩ ፐርፎርማንስ ኢንክሪዝም አለው 20 ፐርሰንት ሲፒዩ ፐርፎርማንስ ኢንክሪዝ አለው እንዲሁም ኤአይ ፐርፎርማንስ ኢንክሪዝ የሚባል አዲስ ኦፕሽንም አለው ይሄ በጣም ከፍተኛ የሆነ ፍጥነት እንዳለው ማንኛውንም አይነት ስልክ ላይ ሊሰሩ የሚችሉ ስራዎችን ማንኛውንም እንደ ኤዲቲንግ ጌም የመሳሰሉ አይነት ነገሮችን ሁሉ ጭነን መስራት የምንችልበት ስልክ መሆኑን የሚያሳይ ነው ስናፕ ድራገን ፕሮሰሰር የተገጠመለት ሁለት ነጥባራ ጌጋ ሄልስ ሲፒዩ ክሎክ ስፒድ ያለው ስልክ ነው ስለዚህ በስፒድ ዙሪያ እንከን አይገኝለትም ቆንጆ ስልክ ነው ማለት ነው በቀጣይ የምናልፈው እንግዲህ ወደ ራም ነው ራሙን በምናይ ጊዜ ስድስት ጂቢ ራም የተገጠመለት ስልክ ነው ራም በዋነኛነት አፕሊኬሽኖችን በምንጠቀም ጊዜ የሚሰሩትን ስራ ተሸክሞ የሚፈጥሯቸውን ሲስተም ፋይሎች ተሸክሞ የሚቆይልን የስልኩ አካል ነው ራም የሚባለው ስለዚህ ሪልሚ 9 5 ጂ ስልክ 6 ጂቢ ራም የተገጠመለት ነው ይሄም ለረጅም ሰዓት አፕሊኬሽኖች ሳይጨናነቁ ቢዚ ሳይሆኑ ስታክ ሳያደርጉብን ለረጅም ሰዓት መቆየት የምንችልበት ያክል ስፔስ ያለው ራም ተገጥሞለታል ስለዚህ ሬድሚ ስልክ 6 ራም አለው ማለት ነው እንዲሁም ደግሞ 5gb ቨርቹዋል ራም ያንን በመጠቀም ደግሞ እስከ 11gb ድረስ ከፍ ሊል ይችላል ማለት ነው ስለዚህ ምርጥ የሚባለው ራም ሳይዝ የገባለት ስልክ ነው ማለት ነው ቀጣይ የምናልፈው ወደ ስቶሬጁ ነው ሪልሚ 9ይ ስልክ 128 ጂቢ ላርጅ ስቶሬጅ አለው ይህም ምንፈልገውን ያክል ፋይል እንደ ልብ ማስቀመጥ እንችላለን ከዚህ በተጨማሪ እስከ አንድ ቴራባይት እስከ 1 ሺ ድረስ ሜሞሪ ካርድ ገዝተን ብናስገባበት ይቀበላል ስለዚህ እስከ 128 ጂቪ ድረስ ፋይሎችን መያዝ የሚችል ስልክ ነው ማለት ነው ስንገዛው ግን 128 ጂቢ ኢንተርናል ስቶሬጅ ያለው ስልክ ነው ከዚህ በተጨማሪ ዱዋል ስቴሪዮ ስፒከር አለው ባለ ሁለት ከላይ ና ከታች ሁለት ስፒከር የተገጠመለት ይህም ሄድሴት ሳንጠቀም ኤርፓድ ሳንጠቀም እንዲሁም ደግሞ ኤርፎን ሳንገዛ በራሱ በስልኩ ብቻ ሁለት ስፒከር ስቴሪዮ ስፒከር ስላለው ሌፍት ና ራይት ማለት ነው በጣም ጥራት ያለው ከፍተኛ ጥራት ያለው ድምጽ ማሰማት የሚችል ስፒከር የተገጠመለት ለመጀመሪያ ጊዜ ከላይም ከታችም ስፒከር ያለው ስልኮ ነው የመጣ ነው ሪልሚ 9 5g ስልክ ዱዋል ስቴሪዮ ስፒከር ያለው ባለ ሁለት ስፒከር ስልክ ነው ማለት ነው እንግዲህ ቀጣይ የምናልፈው ወደ ቻርጀሩ ነው ቻርጀሩን በምናይ ጊዜ ሪልሚ ስልክ ከ0 ፐርሰንት ባትሪውን ከ0 ፐርሰንት 10 ፐርሰንት ለማድረስ በጣም ባነሰ ከአንድ ሰዓት ባነሰ ጊዜ ውስጥ ማድረስ ይቻላል ምክንያቱም 33 ዋት ዳር ቻርጅ ነው የሚባለው ተወርዋሪ በፍጥነት ተሰክቶ ቻርጅ ማድረግ የሚችል ቻርጀር የተገጠመለት ስልክ ነው እንዲሁም ደግሞ 5 ስቴጅ ሴፍ ቻርጂንግ ፕሮቴክሽን ነው የሚለው ይሄም ፋይፍ ስቴጅ ስልኩን ቻርጅ በሚያደርግ ጊዜ ባትሪውን ቻርጅ በሚያደርግ ጊዜ ፋይፍ ስቴጆችን እያለፈ ባትሪውን እንዳያበላሸው ና እንዳይጎዳው የሚያደርግ ሲስተም አብሮ ተካቶለታል ስለዚህ 33 ዋት ፋስት ቻርጂንግ ሲስተም ቢኖረውም በፍጥነት ቻርጅ ቢያደርግም ባትሪውን ደግሞ እንዳይጎዳው የሚያደርግም ቴክኖሎጂ አብሮ ተካቶለት የመጣ ስልክ ነው ማለት ነው ስለዚህ በቻርጀር ዙሪያ በጣም ቆንጆ የሚባል ቻርጀር ነው ያለው ባትሪውም በምናይ ጊዜ ደግሞ 5000 ሚሊ አምፐር አወር ነው ያለው 5000 ሚሊ አምፐር አወር ማለት እዚህ ጋር እንደምታዩት ስልኩን ምንም ካልተጠቀማችሁበት 995 ሰዓት ይቆያል ስልክ እያወራችሁበት 48 ሰዓት ይቆያል WhatsApp እየተጠቀማችሁ 20 ሰዓት ይቆያል ሙዚቃ ያዳመጣችሁ 116 ሰዓት መቆየት ይችላል ስለዚህ በጣም ከፍተኛ የሆነ ኳሊቲ እና ካፓሲቲ ያለው ለረጅም ጊዜ መቆየት በአንድ ጊዜ ቻርጅ ለረጅም ጊዜ እንግዲህ 995 ሰዓት ማለት በጣም ብዙ ነው በተጨማሪም ደግሞ ስልክ እያወራችሁበት አ8 ሰዓት ሙሉ መቆየት ከቻለ እስካሁን ድረስ ከታዩ ስልኮች ለየት ያለ ባትሪ የተገጠመለት ስልክ ነው ማለት ነው ስለዚህ በጣም ቆንጆ የሚባል ባትሪ የተገጠመለት ስልክ ነው ባትሪ በጣም ወሳኝ ነገር ነው ቀጣይ የምናልፈው እንግዲህ ወደ ስክሪኑ ነው ወደ ስክሪኑ በምንገባ ጊዜ ዘጠና ሄልዝ ሪፍሬሽ ያለው ስክሪን የተገጠመለት ነው እንዲሁም ስድስት ነጥብ ስድስት ኢንች ስፋት ያለው ስክሪን ተገጥሞለታል ስክሪኑ በጣም አሪፍ ነው ሰፋ ያለ ነው ዘጠና ህልዝ ማለት እንግዲህ ከፍተኛ ኳሊቲ ያለው ስክሪን እንደተገጠመለት ነው የሚያሳየው ህልዙ ምድ የሚገልጸው ስክሪን ላይ እጃችንን በምናንቀሳቀስ ጊዜ እንደ ቲክቶክ ፌስቡክ የመሳሰሉ እንደ ዩትዩብ አይነት ስክሮል አፕ ስክሮል ዳውን እያደረግን እያሽከረከርን የምንጠቀማቸውን አፕሊኬሽኖች በፍጥነት ስታክ ሳያደርግ ቀጥ ቀጥ ሳይል ወይንም ነን ሳይሆን እይታው ሳይደበዝስ ጥርት ያለ ምስል እያሳየ መንቀሳቀስ ምስሎችን ማሳየት የሚችል ስክሪን ተገጥሞለታል ማለት ነው ዘጠና ህልዝ ሬት በጣም ቆንጆ የሚባል ስክሪን እንደተገጠመለት የሚያሳይ ነው ከዚህ በተጨማሪም እዚህ ጋር እንደምታዩት እንግዲህ ፉል ኤች ዲ እስከ ፎር ድረስ ጥራት ያላቸውን ምስሎች ማሳየት የሚችል ስክሪን ነው የተገጠመለት በጣም ቆንጆ የሚባል ስክሪን ነው ቀጣይ የምናልፈው እንግዲህ ወደ ካሜራው ነው ካሜራ በመናይ ጊዜ ቀደም እንዳልኳችሁ ሶስት የተለያዩ ካሜራዎች አሉት ሁለት ትልልቅና አንድ ትንሽ አንደኛው ከላይ ያለው 50 ሜጋፒክሰል ነው ፕራይመሪ ካሜራ ነው ይሄ ዋናው ዙሚን ዙም አውት እያደረግን ምንቀርጽበት ዋናው ክፍል ነው 50 ሜጋ ፒክስል በጣም ቆንጆ የሚባል ካሜራ ነው ለኖርማል ተጠቃሚ ብቻ ሳይሆን ቲክቶክ ለሚሰሩ ዩቲዩብ ለሚሰሩ ቪዲዮ ለሚቀርጹ ሰዎች የሚሆን በጣም ቆንጆ ካሜራ የተገጠመለት ነው በተጨማሪ ደግሞ ፖርትሬት ካሜራም ተገጥሞለታል ፖርትሬት ካሜራ ይ ከታች የምታዩት ነው ፖርትሬት ካሜራ ማለት ባክግራውንዳችንን አደብዝዞ እኛ ላይ ፎከስ እንዲያደርግ ወይንም ደግሞ ከፍተኛ ጥራት ያላቸው ምስሎች ባክግራውንድ ዛፍ ያለበት ቦታ ወይንም ቆንጆ ዲዛይን ቆንጆ ፎግ አሳኔሄድ ማንኛውም ቦታ ላይ ፎቶ ስንነሳ ባክግራውንዳችን አደብዝዞ እኛን ደመቅ አድርጎ ጎላ ብለን እንድንታይ የሚያደርግ ካሜራ ፖርትሬት ካሜራ ይባላል ተገጥሞለታል ማለት ነው በተጨማሪ ቺ ትንሿ ደግሞ ማክሮ ሌንስ ትባላለች ወይም ማክሮ ካሜራ ትባላለች ማክሮ ካሜራ እንደሚታወቀው ረቂቅ ነገሮች ጎላ ብለው እንዲታዩና ፈካ ያለ ምስል እንዲሆን የሚያደርግልን ካሜራ ነው ስለዚህ 50 ሜጋ ፒክሰል ሜን ካሜራ ና አንድ ፖርትሬት ካሜራ በተጨማሪ ማክሮ ካሜራ የተገጠመለት በጣም ምርጥ የሚባል ካሜራ የያዘ ስልክ ነው ማለት ነው ሪልሚ 9 ና ይሄ እንግዲህ የምታዩት በ ሜጋ ፒክሰል ሞድ የተነሳ ነው በዚሁ ስልክ የተነሳ ፎቶ ነው እዚጋ እንደምታዩት በጣም ውስብስብ የሆኑ በጣም ጥልፍልፍ የበዛባቸው እንደዚ አይነት ፎቶዎችን በምታዩት መልኩ ቦታዎችን በምታዩት መልኩ እያንዳንዱ ፓርት ሳትደበቅ ሁሉም ግልጥ ብሎ እንዲታይ የሚያደርግ ማክሮ ካሜራ ብሮ ስላለው በዚህ መልኩ ፎቶ ወይም ቪዲዮ መቅረስ ትችላላችሁ ማለት ነው በፖርትሬት ሞድ ስታነሱ እንግዲህ ይህንን ይመስላል እንደምታዩት ፎቶ በጣም ጎላ ብለው እንዲታይ የሚያደርግ ካሜራ ነው አልትራ ማክሮ ወይንም ማክሮ ካሜራ ይባላል ደግሞ እዚህ ጋር እንደምታዩት ረቂቅ ነገሮችን በጣም ዙም አድርገን እንኳን በምንቀርጽ ሰዓት ረቂቅ ነገሮች ጎላ ብለው ደምቀው እንዲታዩ የሚያደርግ ካሜራ ነው ወደ ሰልፊው ካሜራ ወይንም ወደ ፍሮንት ካሜራ ከፍለፊት ለፊት ወዳለው ካሜራ በምናልፍ ጊዜ 16 ሜጋ ኤአይ ሰልፊ ካሜራ አለው ይሄ በጣም ኤአይ ካሜራ ያላቸው በጣም ከፍተኛ ኳሊቲ ያለው ካሜራ ያዙ ስልኮች ናቸው 16 ሜጋ ሰልፊ ላይ ከበቂ በላይ ነው ማንኛውንም አይነት ፎቶ ወይንም ቪዲዮ ጥራት ባለው መልኩ በቀላሉ ከፍለፊት ለፊት ማንሳት እንችላለን በሰልፊ ማለት ነው እንግዲህ ሌላው ሪልሚ ዩአይ 2.0 የሚባል አንድሮይድ ሲስተም የተገጠመለት አንድሮይድ ኢለን ነው ያው አፕዴት ታደረጉት ወደ አንድሮይድ ሰርቲን ይቀየራል እዚህ ጋር እንደምታዩት በጣም የሚያምር አፕሪያንስ ያላቸው በጣም ቆንጆ የሆኑ ቲሞችን የያዘ ስልክ ነው ማለት ነው ሲስተሙ ራሱ በጣም ቆንጆ ነው ሪልሚ ዩአይ 2.0 የሚባል ቲም አብሮ የመጣለት ኦፕሬቲንግ ስተም አብሮ የመጣለት ስልክ ነው ማለት ነው አንድሮይድ ነው የአንድሮይድ አፖችን ጭነን መጠቀም እንችላለን ማለት ነው እንግዲህ ሪልሚ ናይን አይ ፋይቭ ጂ ስልክ አጠቃላይ ያለው ስፔሲፊኬሽን እስካሁን ያየነውን ይመስላል እንግዲህ በጣም እንደወደዳችሁት እርግጠኛ ነኝ ቆንጆ የሚባል ብትገዙት ሪኮመንድ የሚደረግ ስልክ ነው ይህንን ስልክ ገዝታችሁ እንድትጠቀሙ የቻናሌ ቤተሰቦች ሪኮመንድ አደርጋቸዋለሁ ለዛሬ አዘጋጀውላችሁ መረጃ ይንን ይመስላል እንደተለመደው ለቻናላችን አዲስ የሆናችሁ ሰብስክራይብ አድርጉ ሀሳብ አስተያየት ጥያቄ ሲኖራችሁ ኮመንት ላይ ጻፉልን እንዲሁም ቻናላችንን ሰፖርት ማድረግ የምትፈልጉ ላይክ ማድረግ ብቻ ነው ከእናንተ የሚጠበቀው የቻናል የቤተሰቦች ነገ በሌላ ቪዲዮ መልሰን እንገናኛለን እስከዛው ድረስ ቻው